አሸባሪው የህዋት ቡድን በሀገር ላይ ያደረሰ ያለውን ጉዳት ለመመከት ኢትዮጵያውያን በጋራ የቆሙበት ወቅት ነው። ቡድኑን ከስር መሰረቱ ለማጥፋት በሚደረገው ጥረት ለህይወቱ ሳይሳሳ የሀገር ህልውናን ለማስጠበቅ ከፊት ተሰልፎ የሚገኘውን የመከላከያ ሰራዊትም በተለያዩ መንገዶች ኢትዮጵያውያን እየደገፉት ይገኛሉ። የሳይንስና ከፍተኛ ትምህርት ሚኒስቴር ሰራተኞችም ደም ከመለገስ ጀምሮ የወር ደመወዛቸውን ለሰራዊቱ በመዋል አብሮነታቸውን አሳይተዋል። በሚኒስቴር መስሪያ ቤታችን የአንድ ወር ደመወዝ ሁሉም ሰራተኛና አመራር መስጠት ወስኗል። በዚህ ብቻ አይወሰንም። የደም ልገሳ፣ የቁሳቁስ ማሰባሰብ፣ የምግብ ግብዓቶች ማሰባሰብና ማድረስ በዚህ ሂደት ውስጥ ችግር የሚደርስባቸውን የሰራዊቱን አባላት የማከም አክሞ የማዳን ስራ ዩኒቨርሲቲዎቻችን ሚኒስቴር መስሪያ ቤቱ እየመራው በትጋት እየተሰራ ነው የሚገኘው። ይሄንን እንደ ሀገር የተቃጣብንን የውክልና ወንጀል፣ የውክልና ሴራ፣ ሀገርን የማጥፋት ሴራ ኢትዮጵያ ታከሽፏለች። በውድ ልጆቿ ዋጋ ኢትዮጵያ ታከሽፏለች። የሽብር ቡድኑ ሀገርን የከዳ ለገዛ ወገኑ የማይሳሳና ጭካኔ የተሞላበት ድርጊትን በህዝብ ላይ የፈጸመ ነው ያሉት የተቋሙ ሰራተኞች ኢትዮጵያውያን በአሸባሪው ህውሃት ሳቢያ የገጠማቸውን ፈተና እስኪያልፉ በጽናት መታገል እንደሚገባቸውም ገልጸዋል። ለመከላከያ ሰራዊታችን ካለኝ ጥልቅ ፍቅርና ለሀገር እነሱ እየወደቁ እዛ እየታገሉ ሀገራችንን፣ አንድነቷን፣ ሰላሟን፣ ደህንነቷንና ብልጽግናዋን ለማረጋገጥ እነሱ እየታገሉ ባለበት ሰዓት እኔ ይህንን በመስጠቴ እድለኛ ነኝ። ይህን አይደለም ሄዶ አብሮ ከነሱ ጋር መታገልና አብሮ መዋደቅ እኔ እፈልጋለሁ በግሌ። ለመከላከያ ሰራዊታችን ሙሉ ድጋፍ በመስጠት ያንን የሽብር ድርጊት ለመከላከል ሰራዊታችን በመደገፍ ሰራዊታችን ስራውንም በአጭር ጊዜ ውስጥ የሚያጠናቀቅበትን ነገር መደገፍ ነው ያለው። ዓለም አቀፍ ደረጃም ባልተገባ መንገድ ተጽዕኖ ለመፍጠር የተደረጉ ያሉ ስራዎች አሉ። በእኛ በደካማ ጎናችን ገቡ ማለት ይቻላል። አሁን በአብዛኛው እኛ ጋር የተጠናከረ ዲጂታል ዲፕሎማሲ የለም። ስለዚህ ትክክለኛውን መረጃ ይዘን እንኳን በደንብ እየተሰማን አይደለምና እያንዳንዱ ዜጋ የኔ ጉዳይ ነው ብሎ የሚያቀውን ነገር ማሳወቅ አለበት። ድምጻችን መሰማት መቻል አለበት። ኢትዮጵያ የገጠማት ፈተና የዜጎችን አንድነትና መግባባትን የሚጠይቅ ነው ሲሉም የተቋሙ ሰራተኞች ገልጸዋል።